የኢትዮጵያ ወቅታዊ ችግር የሚፈታው በህግ ብቻ ሳይሆን በፖለቲካዊ መፍትሄ ነው ተባለ። ሀገሪቱ ከጥንትም ህግና ፖለቲካን ለማጣጣም እድል የተሰጣት ቢሆንም ሁለቱን ጉዳዮች ለማጣጣም ተቸግራለች ያሉት አርቲስት ያነጋግራቸው የህግ ባለሙያው በህግ እርስ በርስ እንድትከፋፈል የተደረገችን ሀገር በህግ ሳይሆን በፖለቲካ መፍትሄ ብቻ ሀገሪቱን አንድ ማድረግ እንደሚገባ ነው ባለሙያው የተናገሩት። ባልደረባችን ሰላማዊ ደበበ እንደሚከተለው ተመልክተዋለች። በኢትዮጵያ የርስ በርስ ግጭት ተፈጥሮ የማያውቅ ወይም ደግሞ አዲስ የተፈጠረ ጉዳይ ባይሆንም እንኳን ችግሮች እየተባባሱና ልዩነት ጌጥ ሆኖ ሳለ በየጊዜው እጅግ እየሰፋ መጥቶ ማጥበብ አቅቶን ዛሬም በተመሳሳይ ሁኔታ መገኘታችን ግን የሚያስደንቅ ነው። በታሪክ ኢትዮጵያውያን የውጭ ጠላት ሲመጣ አንድ ላይ በመዝመት ክብሯ የተጠበቀች ሉዓላዊት ሀገር ሆና እንድትቀጥል በማድረግ ረገድ የተሰራው ታሪክ ለአፍሪካ ሀገራት ተምሳሌት አድርጎ እንድትነሳም ያደርጋታል። ሆኖም የርስ በርስ ግጭት ግን ዛሬም ድረስ ሄድ መጣ ያለ ሀገሪቱን በተለያየ ጊዜ እየፈተናት የሚገኝበት ምክንያት ሀገሪቱ የህግ የበላይነትን ተግባራዊ ማድረግ ካለመቻሏን በላይ ህግና ፖለቲካ ከጊዜ ወደ ጊዜ እየተደባለቀባት መምጣቱ ነው ሲሉ አርቲስት ያነጋገራቸው የህግ ባለሙያ አቶ ሙሉጌታ አረጋዊ ይናገራሉ። ኢትዮጵያ ውስጥ የህግ የበላይነት ሰፍኖ አያውቅም። ፖለቲካ ማለት ሚስጥር አይደለም። ፖለቲካ ምንድን ነው? ፍላጎት ማለት ነው። ኢንትረስት ማለት ነው። አንቺ ፍላጎት አለሽ፣ እሱ ፍላጎት አለው፣ እኔ ፍላጎት አለኝ። ፍላጎታችን ሊለያይ ይችላል። ያ የተለያየ ፍላጎት ኮኦርዲኔት የሚያደርግልን ምን እንለዋለን? ህግ እንለዋለን። ስለዚህ ፍላጎቶቻችን በትክክል ማስተናገድ፣ በሰላም ማስተናገድ ሲያቅተን ፖለቲካው ተበላሸ ይባላል። ፖለቲካው ሲበላሽ ደግሞ ህጉ ተግባራዊ ማድረግ ያቅተናል ማለት ነው። ስለዚህ አሁን ሁለቱም ነው ችግር ውስጥ የወደቁት። ፖለቲካውን ፕሮፐርሊ እየሰራ አይደለም። በዛ ምክንያት ህጉ ደግሞ ችግር ውስጥ ወደቀ ማለት ነው። በተለይ አሁን ላይ ከየአቅጣጫው በኢትዮጵያ እየተሰማ ያለው የግጭትና እንደ ሀገር ሳይሆን ከሌላው የሀገሪቱ ክፍሎች ተነጥሎ ራስን ጎሳንና አካባቢን ለማዳን ብሎም እንዲጠቀም የማድረግ ስሜት ጎልቶ እንዲታይ የሆነበት ምክንያት ፖለቲከኞች የወጠኑት አንዳንዶቹም ሳያውቁት የሰሩት ጥፋት መሆኑንም የህግ ባለሙያው ይናገራሉ። መጀመሪያ ምናልባት እነዚህ ሰዎች ኢህአዴጎች መጀመሪያ ይህን አገር ሲሸነሽኑት እንደዚህ በብሔር ጥሩ ነገር አስበው ሊሆኑ ይችላሉ። ህገ መንግስቱን ሲጽፉ ጥሩ ነገር ለሀገር አስበው ሊሆኑ ይችላሉ። እንደማንም ሰው አገራቸውን ይጠላሉ ብዬ በጭራሽ አላስብም። አሁንም ቢሆን ፖለቲከኞቹ አገራቸውን ይወዳሉ ብዬ ነው የማስበው። ግን ከሀገራቸው በላይ ስልጣናቸውን ይወዳሉ የሚል እምነት አለ። እነዚህ ሰዎች ለስልጣናቸው የሚመቻቸው ነገር ማድረግ ስለሚፈልጉ ብቻ ይኸው አገር እንደዚህ አድርገው እርስ በርሳችን እንድንፋጠጥ አረጉን ማለት ነው። የሰጡን ነገር ያስተማሩን የቀሰቀሱን ያደራጁን ነገር እሱን አሁን እያጨድን ነው የሚመስለኝ። ለዚህ ሀገር ችግር ተጠያቂዎች የኢትዮጵያ ፖለቲከኞች ናቸው ብዬ ነው ማስበው። የኢትዮጵያ ህዝቦች በህግ የበላይነት ወይም ደግሞ በህገ መንግስት መኖር ሳይሆን በህዝቡ ጨዋነት መሪውን አክብሮ እርስ በርስ ተከባብሮ እንደኖረ ከታሪክ መረዳት ይቻላል ያሉት አቶ ሙሉጌታ፣ አሁንም ህዝቡ እርስ በርስ የመጠፋፋት አንዱ በአንዱ ላይ የመነሳት ፍላጎት ኖሮት ሳይሆን ፖለቲከኞች የሚረጩት መርዝ ህዝቡ ላይ እያደረሰ ያለው የቁጣ ስሜት ነው እያፋጀን ያለው። በመሆኑም ህግ ሳይሆን ፖለቲካዊ መፍትሄ ነው የሚያስፈልገው። ሀገሪቱን በህግ የከፈሏት አሉና ሲሉም አስረድተዋል። መጀመሪያ ሀገሩ በብሔርና በቋንቋ ተሸነሸነ። ስለዚህ አንዱ ክልሎች ተፈጠሩ። አንዱ ክልል ከሌላው የተለየ ነው እየተባለ 30 ዓመት ሙሉ ሲሰበቅ ቆየ። አንቺ አማርኛ ልትናገር ይችላለች፣ እኔ ትግርኛ፣ ትግርኛና አማርኛ በማውራታችን ልክ የተለየ አይነት ልዩነት ያለን መስሎ ሁለታችን በጥርጣሬ እንድንተያይ ስንደረግ ቆይተናል። እኔ እንደዛ ነው የማስበው። ብሔረተኝነቱ በጣም በጣም ሰማይ ደርሰዋል። ብሔረተኝነት ስልሽ ደግሞ የክልል ብሔረተኝነት ነው። ይሄ ብሔር፣ ክልል፣ ብሔረሰብ፣ ህዝብ እየተባለ አገር ተከፋ አገር በህግ ነው የተከፋፈለው። እዚህ አገር ወገን ሌላ ወገንን በጥርጣሬ የሚያይ ከሆነ፣ አንድ ብሔር ሌላውን ብሔር በጥርጣሬ የሚያይ ከሆነ እሱ በህግ አይፈታም። ያ ጥርጣሬ በህግ አይፈታም። እሱ የፖለቲካል መፍትሄ ነው ያስፈልገው። በሌላ በኩል ከኢትዮጵያ ህዝብ ሆደ ሰፊነትና አብሮ የመኖር እሴታችን ዳብሮ እንዲቀጥል ማስተዋል ያስፈልጋል ሲሉም ተናግረዋል። እኛም ደግፈናቸዋል ማለት ነው። እኛም እንደ ህዝብ ይሄ ነገር የት ነው እየወሰደን ያለው? ይሄ ነገር ጥቅሙ ምንድን ነው? እንዴት ነው እኔ አብሮኝ ካደገ ሰው ይታይሽ፣ በብሔራቸው ስለተያዩ የሚፋቱ ሰዎች አሉ፣ እየተዋደዱ የሚራራቁ ሰዎች አሉ። እዚህ ደረጃ ነው የደረስነው። በጣም ከባድ ቀውስ ውስጥ ነው ያለነው። ለምን በቃ ማሰብ አቁመናል።
በሌላ በኩል የሀገሪቱ መንግስት ከተፎካካሪ የፖለቲካ ፓርቲዎች ጋር በተለያየ ጊዜ ሲያካሂድ የነበረው ውይይት አሁንም ተጠናክሮ መቀጠሉ መፍትሄ ሊያመጣ እንደሚችል ጠቁመው አሁንም ግን የመንግስት ሆደ ባሻነት ሳይሆን የሚያስፈልገው ቁራጥና ህግ ማስከበር መሆኑን ተናግረዋል። መንግስት 10 ጊዜ ህግ አስከብራለሁ ይልሻል አሁንም መንግስት ሆደ ባሻነት ነው የሚልሽ። በህግ የበላይነት የተሰፈነበት ሀገር የመንግስት ሆደ ባሻነት አንፈልግም። መንግስት ጌታችን አይደለም አባታችን አይደለም እናታችን አይደለም መንግስት አለበለዚያ ወንጀል እየተሰራ ያየ መንግስት ደህና እስቲ ይችን ይውጣለት ብዬ ነው በቃ እቺ ትለፍና ደህና ትግስት ማለት እኮ ፍራት አይደለም እየተባለ አይሚን የመታገስ መብት እኮ የለው መንግስት ወንጀል ከተሰራ ወንጀል የሰራውን ሰው መጠየቅ አለበት አለመጠየቅ አይችልም ሆደ ባሻነት እንዲኖረው የፈቀደለት ህግ የለም ህግ የመንግስትን ሆደ ባሻነት አይጠይቅ የተጻፈ ህግ ነው ህገ መንግስቱ የተጻፈ ነው ሌሎችም ህጎች ወንጀል ህጎች ይጻፋለ እሱን ተግባራዊ ነው መታረቅ የመገናኛ ብዙሃንም የሀገር ጉዳይን በማስቀደም ለሀገር በመቆርቆር ስሜት ስራቸውን እንዲከውኑ አሳስበው ታሪክ ህግና ፖለቲካን የማስተካከል እድል እየሰጠን ስለሆነ እንጠቀምበት ሲሉም ተናግረዋል።